إثيوبيا إجيجي مادق أكمي اللات هفتام هاقرنات لتارس يميشل مريتي اللات يالو تانا ودقن زبال تكيير ما أدني اللات سفي قلبتي اللات ممار مسرات يميشلي سوحايلي اللات لن ميلو نقا قراتي ناندو ماسايا يافار مدرنو يافار مدر عند كوانو فرينو عند شوهوست عند الله فرينو كوانو فري بأشوفت على فريز لهنا، عجين توفلك ولا متكم يستجرا النجرجن عندي أشوفهم تتنكّن فريون كاوتان مجبنو مدانيتنو لبزون نجر متكم نجر، يعني بأشوفت على فري، فلك ولا موتات أشوفهم متنكّن مياس فلك أقوله، بأفار مدرم رشان سناسب، توريزم سناسب، معدن سناسب، إندستري سناسب، ملك عمدرو. በቀላሉ የምናስባትን ያቺን ጣፋጭ ፍሬ ለመቅመስ ለመፈልቀቅ የሚያስችል አይደለም ስራ ይፈልጋል ጥረት ይፈልጋል ማየት ይፈልጋል አሁን ዛሬ ያስጀመርነው የበጋ ስንዴ እንደ ሀገር የስንዴ እድገት ትሬንድ በጣም ይገርም ነው የድሮውን ትቼ ያምናውና የዘንድሮው እንኳን ለማወዳደር አነጥ 3 ነበር አምና በጋ ዘንድሮ 3 ሚሊዮን ሄክታር ነው እናስበው በ1.7 ሚሊዮን ሄክታር ከአምናው ይበልጣል ከእጥፍ በላይ ነው
በምርትም አምና በጋ ላይ 47 ሚሊዮን ኩንታል ገደማ ሃርቨስት ያደረግነው ዘንድሮ ደግሞ ከመቶ በላይ የሚጠበቀው በበጋ ብቻ የበጋና የክረምት የስንዴ ምርታችን ከ6 ሚሊዮን ሄክታር አልፏል። ይህ በጣም በጣም ሲግኒፊካንት የሆነ እድገት ነው። ነገር ግን መገንዘብ የሚያስፈልገው ነገር ዘንድሮ እንደምታስታውሱት ዝናቡ ጥሩ ነበር። የክረምት እርሻችን በጣም በጣም ጥሩ ነበር። በስፋትም 2 ሚሊዮን ሄክታር ጨምረናል። ምርቱም በጣም የሰጠ ነው። አሁን አብዛኛው ቦታ ሃርቨስት የተደረገ ነው። በሱ መቆም የለብንም። ዲሲፕሊን ያስፈልጋል። ቀጣይነት ያስፈልጋል። ቶሎ በጋስ እንዴ ካልጀመርን በስተቀር በክረምት ስራው ብቻ ተጽናንተን ከቆየን አይሆንም። እዚህ ጋር በጣም ምርጥ አፈር አለ፣ ውሃ አለ። እንደምታዩት ይሄን አገናኝተን ብንጀምር በሀገር ደረጃ ያቀድነው በጣም ሰፊ ስለሆነ 3 ሚሊዮን ሄክታር በዚህ በጋ ያንን ካሳካን የክረምቱና የበጋው ምርት ሲደመር እንዳልነውም ኤክስፖርት ብቻ ሳይሆን ለብዙ ነገር መዋል ይችላል። ድሮ ከምናመርተው በጣም በብዙ እጥፍ የበለጠ ስለሆነ ይሄን ለማድረግ ደግሞ ሁሉም ቦታ ያለ ሀብት ማየት፣ ፈልቆ ማውጣት፣ መጠቀም ያስፈልጋል። ስለዚህ አሁን ስላለንበት ለውጥ ብዙ ሰው በትክክል የማይገነዘባቸው ነገሮች አሉ። እስከ አምና ድረስ አጋር ተብለው የተለዩ ክልሎች አፋር፣ ሶማሌ፣ ቤኒሻንጉል፣ ጋምቤላ በፖለቲካ ብቻ ለም የተገለሉት በጣም በሚያስደንቅ ሁኔታ ማዳበሪያ የማይሰጣቸው ማዳበሪያ የሚሰጠው ለትግራይ፣ ለአማራ፣ ለኦሮሚያና ለደቡብ ብቻ ነበር። እነዛ የኢህአዴግ ክልሎች ብቻ ናቸው ማዳበሪያ የሚጠቀሙት። ፖለቲከኞች ብቻ ሳይሆኑ አርሶ አደሮቹም የተገለሉ ነበሩ። መንግስት ሰብሲዲ ይሰጣል ማዳበሪያ የተወሰነ ቢሊየን። እነዛ ሰብሲዲዎች የሚሄዱት ለኢህአዴግ ክልሎች ብቻ ነበር። እንደ አፋር፣ እንደ ቤኒሻንጉል፣ እንደ ጋምቤላ፣ እንደ ሶማሌ ያሉ ክልሎች ተጠቃሚ አልነበሩም። ኢንስቲቱሽንም የላቸውም፣ ሲስተሙም የላቸውም። አምና ቤኒሻንጉል ጀመር፣ ዘንድሮ አፋር ጀመር፣ አሁን ሶማሌ ላይ እየሰራን ያለ ነው። በሚቀጥለው አመት ሶማሌን ብናስገባ በፖለቲካው ብቻ ሳይሆን በማዳበሪያውም አርሶ አደሩ የመጠቀም ትራክተር የመግዛት መሬቱን የማልማት ነገሩ እየሰፋ ሲሄድ እንደ ሀገር እናድጋለን። እድገቱ ኢቭን ይሁን፣ እድገቱ ሁሉም ጋር ይሁን፣ ቱሪዝሙ ሁሉም ጋር ይሁን፣ ኢንዱስትሪ ሁሉም ጋር ይሁን ሲባል አንዱ ማሳያ ይሄ ነው። እርሻን እንደ መንግስት ኢንተርቪን ማድረጋችን ብቻ ሳይሆን የአፋርን በረሃ ሰንጥቀን ከአዋሽ ጋር አገናኝተን ማረሳችን ብቻ ሳይሆን ማዳበሪያ ከመንግስት ተሰጥቶት የማያቅን ክልል ማዳበሪያ እንዲያገኝ ማስቻላችን በራሱ በጣም በጣም ትልቅ ድል ነው። ከዚህ ቦታ ሃርቨስት የምናደርገው ስንዴ ሁሉም ኢትዮጵያዊ ይመገበዋል። ኤክስፖርት ካደረግነው የውጭ ምንዛሬ ለሁላችን የሚጠቅም ነገር ነው። አፋር በጣም በጣም ሀብታም ክልል ነው፣ ለብዙ ነገር መሆን ይችላል። እኛ ኢትዮጵያውያን ከአፋር ወንድሞቻችን ጋር በመተባበር ይህንን ክልል ማልማት፣ ይህንን ክልል ከክልሉ ባሻገር ለሌሎች የሚጠቅም ማድረግ ያስፈልጋል። አፋር እንግዲህ ሲሰራም ብርቱ ነው፣ ሲዋጋም ብርቱ ነው። አሁን እንደምታዩት እርሻውን በጣም ነው የሚያምረው። ይህንን መስክ አድጎ ሃርቨስት አድርገን ለመብላት እንደሚያበቃን ተስፋ አድርጋለሁ። ዛሬ በጋ ስንዴ ኦፊሻሊ ጀምረናል። 3 ሚሊዮን ሄክታር ነው ዘንድሮ የምናርሰው። በጣም ሰፊ ነው፣ ከአምናው በእጥፍ ይበልጣል። ሁላችንም ትንሽ ቆንጠጥ ብለን በዲስፕሊን መስራት ይኖርብናል በየክልሉ። ያንን ካሳካም ብቻ ነው ከምግብ ልመና ነፃ የወጣች ኢትዮጵያ የምናረጋግጠው። በአንድ ክረምት ስራ አይረጋግጥም። ክረምት ሰራን ጥሩ ነገር ነው፣ እሱ ሃርቨስት ይደረግ፣ በጋም እንሰራለን። ልክ በጋውን ስንጨርስ ደግሞ ክረምት እንቀጥላለን። ሌማትም እንደዚሁ፣ ግሪን ሌጋሲም እንደዚሁ። ያ ሲደማመር የኢትዮጵያን ብልጽግና ካለምንም ጥርጥር እንጨብጣታለን። አመሰግናለሁ።